ትግስት ንጉሴ እባላለሁ። የመጣሁት ከአዳማ ነው። እግዚአብሔር ያደረገልኝ ድንቅ ነገር የእግዚአብሔር ሰው ዘራችሁን ዝሩ፣ ዘራችሁ በሚዘሩበት ሰዓት እቤታችሁ ይባረካል፣ በረከታችሁ ይለቀቃል ብሎ ሲናገር በቻናል ነበር አጋጣሚ ማታ ከፍተን ከባለቤቴ ጋር ያያየን የነበረው እና በቃ ባለቤቴን አረ ይሄን ዘር እንዝራ በቃ ለኛም ይሄ በረከት ይለቀቃል እየሰራን ይያለ ለምንድን ነው እጃችን ባዶ የሚሆነው? ስለዚህ ይሄ ነገር ምክንያት አለውና ይሄን ዘር እንዝራ ብዬ ጠየቅኩት። እጃችን ላይ 300 ብር ብቻ ነበረ በቤታችን በሰዓቱ ያለን ማለት ነው። ከዛን በቃ እሺ አለኝ። ጠዋት ተነሳና ከዛ ወዲያውኑ በቃ ሰርቼ ሞልቼ ዛሬውኑ ልካለሁ። አርብ ማታ ነበረ ቅዳሜ ነበር ቀኑ። እሺ አለ። ጠዋት ሄደና ያንን ዘር ዘራ። ያንን ዘር በዘራበት ቀን በዛኑ ቀን ነው እግዚአብሔር ለኔ ታምር የሰራልኝ። የዛኑ ቀን ነው እቤቴ የሞላው። በየዛኑ ቀን ነው በረከት ሁሉ የሞላልኝ። መጀመሪያ ምንም አላጣውም ነበርና እቤቴ መጀመሪያም ስራ አለው ምንም ነገር የጠፋ ነገር ግን በረከት የለም እናገኛለን ምንም ነገር የለንም ነበር እና እግዚአብሔር ይህን ታምር ሰርቶልኛል። የእግዚአብሔር ሰዎች እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ። ለጌታ ከፍ ያለ እልልታ ጭብጨባ በደንብ አድርጋችሁ ለእግዚአብሔር ክብር አጨብጭቡ። የሰራላት ጌታ ነው። ሃሌሉያ። እና በቃ እህቶቼ ወንድሞቼ፣ ይሄ ዘር ቀልድ አይደለም። በቀልድ 400 ብር ማለት ለእኛ ግን ትልቅ ሊሆን ይችላል፣ ግን ትንሽ ነገር ናት ለእግዚአብሔር ቤት ትልቅ የምትሆነውና አትናቋት። እቺ 400 ብር ለእኔ ታምር፣ እቤቴን በረከት ሰላም ነው የሰጠኝ። እቤቴ ሙሉ ነው። ካሁን በኋላ ምንም አይነት ችግር ምንም አይነት ጎዶሎ የለኝም። ጎዶሎዬን እግዚአብሔር ስለሞላልኝ እግዚአብሔርን አመስግኑልኝ። ክብር ለጌታ ለኢየሱስ ክርስቶስ። ሃሌሉያ። አሜን፣ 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 አሜን። እና የእግዚአብሔር ሰው እግዚአብሔር ይባርክ። እውነት ጨምሮ ጨምሮ እግዚአብሔር አሁንም አንተ ላይ ይሄንን ቅባት አስቀምጦ ለእኛም ታምር እንዲሆን እውነት ለዚህ ሁሉ ያደረገልን ጌታ እስቲ እግዚአብሔር ይባርከው፣ ቤቱን ይባርከው፣ ልጆቹን ይባርክ። እግዚአብሔር ሁሉን ነገር ስለሰጠው ጌታ እሱን አስቀምጦ ነው እኛ እዚህ ጋር መተን ከእሱ የተገለገል ነው። እኔ በቻና ላይ አይቼ ነው ይህን ዘር የዘራሁትና እግዚአብሔር ይባርክክ ነው ምለው። ኢየሱስ ይባረክ። እጆቻችሁን ዘርጉና እግዚአብሔር አምላክ በሉ። ከዚህ በላይ ያደርግልሻል። አሜን። በኢየሱስ ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ ስሙ ይባረክ። እያጨበጨባችሁ ሸኙዋል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።